የመጀመሪያው እቃችን የሚሆነው እዚች ጋር የምትመለከቷት ነው። ሁለተኛዋ ደግሞ ይቺ ናት። ሶስተኛው እዚህ ጋር የምትመለከቱት ይሆናል ማለት ነው። ሰላም እንዴት ናችሁ? ያሬድ ነኝ። በዚህ ዩቲዩብ ቻናል የአሊኤክስፕረስ መረጃዎችን ነው የምለቅላችሁ። ፍላጎት ካላችሁ ሰብስክራይብ ብታደርጉ በጣም ብዙ ነገር ትጠቀሙበታላችሁ። አይ ሆፕ ይህ ቪዲዮ እንደሚጠቅማችሁ ተስፋ አረጋለሁ። ስለዚህ ይህን ቻናል በቅንነት ሰብስክራይብ እንድታደርጉ በትህትና ጠይቃችኋለሁ ማለት ነው። ልክ እዚህ ጋር እንደምታዩት 98% በላይ የሚሆኑት የቻናሌ ሜምበሮች ሰብስክራይብ ሳያደርጉ ነው ይህን ቪዲዮ የሚመለከቱት። ስለዚህ ይህን ቪዲዮ የምትመለከቱ ሰብስክራይብ ያላደረጋችሁ ሰዎች የእናንተ አንድ ሰብስክሪፕሽን ለእኔ ከዚህ የተሻለ ቪዲዮ እንሰራላችሁ ሞቲቬት ያደርገኛልና ቻናሉን ላይክ እና ሰብስክራይብ በማድረግ ማለፍም ትችላላችሁ። አይ ሆፕ ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁ። ስለዚህ ቻናሉን ሰብስክራይብ በማድረግ ቪዲዮን ደግሞ ላይክ በማድረግ እንጀምራለን። በቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። አሁን በቀጥታ ወደ አንቦክሲንጋችን እንሄዳለን። የመጀመሪያው እቃችን የሚሆነው እዚች ጋር የምትመለከቷት ናት። ሁለተኛዋ ደግሞ ይቺ ናት። ሶስተኛው እዚህ ጋር የምትመለከቱት ይሆናል ማለት ነው እና አንድ ኤርፓድ አለ። የመጨረሻዋ ይቺኛዋ ናት። ታወቀቻናት። ከኤርፓዱ ስንጀምር በጣም አነስ ያለች ሳይዝ ናት። ያው በጣም ከዚህ ጋር እንደምታዩት ሲኖት መስሎ ዋጋው እዚህ ጋር እንደምታዩት ስክሪኑ ላይ ከሳች እንዳለው ነው። ሌላኛው እቺኛው ፓድ ናት። ታብሌቶች ላይ ለመጻፊያ ማምታገለግል ስትሆን እና ታይፕ ሲ ቻርጀር አላት እና የራሱ ጋይድ አለው ማለት ነው። እና ለዚህ የሚወጣው ያው ከታች አንድ ላይ አያይዤላችኋለሁ። ሌሎቹ እዚህ ጋር የምትመለከቷቸው ጆሮ ጌጥ ናቸው እነዚህ። እና አንድ ላይ ደግሞ አንድ ላይ እዚህ ጋር የምታያቸው የተለያዩ ቀለበቶች አሉ ማለት ነው። የመጨረሻው እቃ ደግሞ ይሄን ይመስላል። አሁን ማሳያችሁ አንድ ላይ ነው የመጡት። ያው አንድ መስቀል አንድ ሰዓት ልክ እዚህ ጋር እንደምታዩት እና ደግሞ አንድ ላይ የመጣው ይህን ይመስላል ማለት ነው። የተለያዩ ናቸው ለየብቻቸው።
እና በእኛ በኩል ደግሞ ማስተር ካርድ ማውጣት ለምፈልጉ ደንበኞቻችን በታላቅ ቅናሽ 40% ኦፍ አድርገንላቸዋል ለአንድ ወር የሚቆይ ማለት ነው። የዚህ የእድሉ ተካፋይ እንድትሆኑ እንጠይቆታለን ማለት ነው በአክብሮት። እንግዲህ በቀጣይ ቪዲዮአችን ደግሞ እሁድ 1 ሰዓት ላይ ሳምሰንግ ኤስ10 5G አንቦክስ የምናደርግ ይሆናል ማለት ነው። ይሄ ስልክ ያለ ቀረጥ ነው የገባው። እንዴት አድርጌ እንዳስገባው አብሬ የምነግራችሁ ይሆናል። እሁድ 1 ሰዓት ላይ ይጠብቁኝ። እስከ ሳምንት ቸር ቆዩ።